ጤና ይስጥልኝ ሳራ። ጤና ይስጥልኝ፣ እንዴት ሰነበታችሁ? እንዴት አለሽ? ሰላም ነው? እኛ ሰላም ነን፣ እግዚአብሔር ይመስገን። ሁላችንም እዚህ አካባቢ ያለነው ሰላም ነን። በጣም ጥሩ። የደረክሹን በጎ ምግባር ሰማንና ከዚህ ጋር አያይዘን ጥቂት ደቂቃዎችን እንድናወራሽ በሚል ነው በስልክ የጋበዝንሽና የምግብ ቤት ባለቤት ነሽ። ያው ዱባይ አካባቢ ነዋሪዎች አቡዳቢም ያሉ ያቁሻል የአላበሻ ሬስቶራንት ባለቤት ነሽና አሁን በዚህ ከኮሮና ቫይረስ ጋር አያይዘሽ በነጻ ምግብ የማብላት ተግባር እየፈጸምሽ እንደምትገኝና ይሄም ለኢትዮጵያውያን እየደረሰ እንደሚገኝ ሰምተናልና በምን ምክንያት ልትጀምሪው ቻልሽ? እንዴት አሰብሽው? እዚህ ሀገር እኔ ብዙ እንደመቆየቴ ብዛት እንደምታውቁት ብዙ እኔም እዚህ የደረስኩት በዚህ ህዝብ ነው እና ብርም ይጠፋል ምንም ይጠፋል፣ ዋናው ዘመድ ነው፣ ዋናው ያገር ሰው ነው። ስለዚህ እኔ አሰብኩትና ሁኔታው እየከፋ ሲሄድ ብዙ ልጆች ብር የላቸውም፣ ብዙ ልጆች መጠለያ ሆነው ቁጭ ብለው የሚንቀሳቀሱበት ነገር ልክ እንደኛ እኛ ከነሱ ስለምንሻል ለምን እስኪ በትንሽ ምግብ ሊጀምር ብዬ የመጀመሪያ ቀን በአምሳ ምግብ በአምሳ ሰው ጀመርኩት እና በቃ ሳየው በጣም የከፋ ብዙ የተቸገሩ መኖራቸውን አረጋገጥኩኝ። ከዛ በኋላ መቶ እንደዛ ሲል ለ550 ምግብ ማለት 5 ቀን ለማከታተል ጥቅል ጎመን ይሄ አንዳንድ ነገሮች ያሉት እንደ ውሃ እንደ ምናምን መርዳት ጀመርኩኝ። አብረን ያለን ዋይዟችሁ በቃ የሚመጣው ነገር እግዚአብሔር ሰላም እስከሚያመጣልን ያው የባህላችን አብረን አገራችንም አብሮ መካፈል የኛ አንደኛው ትልቁ ጌጣችን ነው። ተካፍሎ መብላት አብሮ መኖር ህብረተሰባችን ያደግንበት ስለሆነ በዚህ ሰዓት ነው ሰው ለሰው መቀራረብና መጠጋጋት። ይሄ የጭንቅ ቀን ስለሆነ ወይ ምን ሀብታም ስለሆንኩኝ ምናምን ሳይሆን ይሄ የልብ ጉዳይ ነው። ሰው ብር ስላለው ይሰጣል ያበላል ወይ ያካፍላል አይደለም፣ በቃ ለወገን ማሰብ አለብን በዚህ ሰዓት። ከኢትዮጵያን ምን አይነት ስሜቶችን አገኘሽ? በዚህ ሰዓት አይዞ መባል የሚፈጠው ደስ የሚል ስሜት አለ ብዬ አስባለሁ። እና ምን አይነት ስሜቶችን ታያለሽ የዞርሽ ምግቡንም ስታከፋፊ? እንግዲህ እንደምታውቀው ብዙ ነገር አለ በባህላችን። በጣም 90% ያዝኑሃል፣ ደውለው ያመሰግናሉ፣ እግዚአብሔር እንደዚህ በቃ እኔ እነሱን ምርቃት ለሁሉም ሰው ለኢትዮጵያ ህዝብ ያለው ብዙ 90% 10% የሚሆኑ ለምሳሌ አሁን አንተ አዋሳ ነው ያለኸው እና በቃ ወደ ወሎ አካባቢ ደውላሉ። አሁን መኪና የለንም ሰው ካለ ላው መኪናዎቹ እዚህ ይደዋል ብለህ ስትል ያው ኔጌቲቭ አለ አይደለም። እነሱም ከችግራቸው አንደርስታንድ አደረጋቸዋል። የክፋት አይደለም ግን ውሸት ነው። ለምን ሳትሰጡን ሰጣለን ብላችሁኛ ናጓጓችሁ ምናምን እንዲህ አይነት ነገሮች አሉ። ምንድን ነው ለአንድ ሰው ከደረስኩም እኔ ህሊና ደስ ይለኛል አይደለም ለዚህ ሁሉ ሰው። እና በጣም በዚህ አካባቢ ያለው በጣም በፖዘቲቭ እያመሰገኑ ናቸው። የኔ ብቻም አይደለም ለሌሎችንም ምስጋና በጣም ደስተኞች ናቸው። እንግዲህ እየጸለዩ እግዚአብሔር ወደ ሀገራችን በሰላም እንዲመልሰን ነው ሁሉም ሰው እየጸለየ ያለው። ሳራ አንድ ጉዳይ እናንሳ። ያው ዱባይ በጣም ሰፊ ነው፣ አቡዳቢም ሌሎች ግዛቶችም አሉና አሁን ብዙ የኮሮና ተጋላጭነቱ ሲነሳ በተለይ ደግሞ ኢትዮጵያ ውስጥ አብዛኞቹ ኬዞች ወይም ደግሞ መነሻዎች ከዱባይ የመጡ ተጓዦች የጉዞ ታሪክ ያላቸው ነው ይሰማልና ስለ ዱባይ ብትነግሪኝ ደስ ይለናል። የተጋላጭነቱ ጉዳይ በዱባይ ያለው ምን ይመስላል? በተለይ ደግሞ ኢትዮጵያ ላይ ያጋጠመስ ነገር አለ ከኮሮና ቫይረስ ተጋላጭነት ጋር በተገናኘ? አዎ፣ አሁን ይሄንን ምንድነው ኮሮና በኢትዮጵያ ያኖች ላይ ከዚህ እየሄዱ የሚያዙበት ምክንያት እንደምታውቁት ዱባይ ቱሪስት መዳረሻ ከተማ ነች። ከየትም ዓለም እየመጣ ባይገቡ እንኳ ትራንዚት የሚሄዱ በዚህ ሀገር ነው እና በጣም የታወቀች ከተማ ናት። ከዓለም እዚህ የማይመጣ ሰው የለም። ስለዚህ መጀመሪያ አይተዋል ፉድ እንትን ነበረ፣ ገል ፉድ ነበረ በሽታው እንደመጣ ከቻይና ከምናምን። ይሄ ሁሉ ገና ሳይታወቅ እዚህ ሀገር ብዙ ቱሪስቶች መጥተዋል። ከኢትዮጵያም ደግሞ እንደምታውቀው ዋናው ለእኛ ችግር የሆነ አንድ ናይስ የሚባል አለ። ሱቅ ማለት እንደ መርካቶ ማለት ነው። መርካቶ ይሄ ወረድ ብለህ ወደ ምንድነው ዱባይ ተራ ምናምን ፍቅ ያለ ምንም በቃ ማከፋፈያዎች አሉ እና ንክኬ የበዛበት ከሁሉም ሀገር ቀናሽ ነው። ከዛ ነው ሆልሴል እና ሪቴይል የሚወስዱት። አሁን ምንድነው ያንንም ብቻ አይደለም ሱቁ እንዳለ ሆኖ መኖሪያ ደግሞ አለ። የእኛ ሰዎች የሚያርፉበት ቦታዎች አሉ። ምንድነው ያንን ቦታ ሰዎች ቤት ቪላ አፓርታመንት ይከራዩና አልጋ እንደ ሆቴል እንደ ዩኒቨርሲቲ ወይ ደግሞ እንደ ይሄ ተደራራቢ አልጋ ያረጉላቸውና በቅናሽ ዋጋ
ሰው እዛ ገብተው እንግዲህ ምን ያህል እንደሚሆን መገመት ይችላል። ምን ያህል ሰው አንድ ክፍል ውስጥ እንደሚተኛ ቢያንስ 8-6 ሰው እንደመጣ ማለት ያንን ይገባሉ። ከዛ በኋላ አብረው ነው የሚሆኑት። የኤሲ ትንፋሽ እንትን አለ የሚታጠውበት ሻወርም እንደ ሆቴል አይደለም፣ ብቻህን አይደለም እዛ ወታጥሎም ተወጣው የእንትና ነገርም ሊኖር ይችላል። ስለዚህ አንድ ሰው እዛ ታመመ ማለት እዛ ያሉት በሙሉ እነሱ ደግሞ ወጥተው ሰው ሲነካው እነሱ ደግሞ ሱቅ ሲሄዱም በሱቁ በሙሉ ከሱቁ ደግሞ ቤተሰብ ሀገር ቀድመው የገቡም አሉ የተያዙ ብቻ ከዛ በፊት ነጋዴዎች ብዙ ገብተዋልና እኔ ይሄ ለኢትዮጵያውያን ብቻ ሳይሆን እዛ ሱቅ ኤሪያ የሌላ ዜጋ ያዘሩ የሄደው የተያዘው በሙሉ አሁን እዛ ኤሪያ የሚኖሩ ናቸው። እዛ ነው በቃ ተላልፈው ብዙ ሰው ይዞታል ተብሎ እየተገመተ ያለው። ሳራ ምናልባት እዛው ያሉ ኢትዮጵያውያንስ እንደው የተያዙበት አጋጣሚ አለ? በዱባይ አንቺ የሰማሹ ነገሮች አሉ? ምናልባት እዛው ሀገር ነዋሪ ሆነው? አዎ የተያዙ አሉ። ስማቸው መጥቀስን ባያስፈልግ እዛ አቡዳቢ በትልልቅ ደረጃ ያሉ ሰዎች ናቸው። ግን ያው ለከፋ ነገር አይደለም፣ ጥሩ ፕሮግረስ አላቸው። ለኢትዮጵያን አጠር አድርገሽ መልእክትሽን ንገሪልንና እንሰነባበት። እንግዲህ ሙሉ የኢትዮጵያ ህዝቦች እግዚአብሔር ሰላማችሁ ያብዛላችሁ። በጣም ነው የምወዳችሁ። ይሄ መገለጫችን ነው። እኛ ኢትዮጵያውያኖች እትብታችን የተቀበረው በፍቅር ላይ ነው። አንድ እንሁን፣ እንዋደድ። ይሄ ፈታኝ ጊዜ ባለንበት ሬሳችን እንኳን ቤተሰቦቻችን አልቅሰው በማይቀብሩበት ጊዜ ላይ ደርሰናል። ከጎረቤት ጋር ከቤተሰብ ጋር ከምን ጋር ይቅር ተባብላችሁ ያላችሁን ተካፍላችሁ ይሄ መንገድ ላይ የወደቀ ወጣት ብትችሉ በቤት አካፍላችሁ ባትችሉ የምትችሉትን ገንዘብና ልብስ እየሰጣችሁ እዛው ያላችሁ እኔም በአቅሜ ከዚህ ያለኝን ገንዘብ ደግሞ ወደ አዲስ አበባ ለጎዳና ተዳዳሪዎች እርዳታ እልካለሁ። ፕሊስ እንተባበር። እኔ ከዚህ በኋላ ብሞትም ምንም ሁላችሁም እንደምታውቁት በቃ የምችለውን ያህል ከእግዚአብሔር ጋር ንስሐም ገብቻለሁ። ያስቀየምኳችሁም ካለ ውድ ቤተሰቦቼ ይቅር በሉኝ። ከዚህ በኋላ የምለው ነገር የለም። እግዚአብሔር ኢትዮጵያን ይባርክ። ሁላችሁም ጤናችሁ እግዚአብሔር ይጠብቃችሁ። በጣም አመሰግናለሁ ሳራ አራጌ፣ ከዱባይ አልሀበሻ ሬስቶራንት ባለቤት ለነበረን ጊዜ በጣም አመሰግናለሁ። መልካም ጊዜ እንዲሆንልሽ እመኛለሁኝ። እኔም በጣም በቃ ይህን እድል ስለሰጣችሁኝ፣ ይህን ለመናገር ሀሳብ ስለሰጣችሁ ስላቀረባችሁ እግዚአብሔር ይባርካችሁ። በዚህ በአልሀበሻ እና በዱባይ ህዝብ ላመሰግናችሁ እወዳለሁ። እግዚአብሔር ያክብርልኝ። መልካም ጊዜ። እሺ፣ መልካም ቆይታ። እግዚአብሔር። አድማጮቻችን፣ መሰንበቻችን ይቀጥላል። አብራችሁ ነው ዳሩ ምንድነው የህይወት ሁሉ መኖር ካልቻለ አንዱ ለ